ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም አላችኋለሁ እንደምን አላችሁ ደህና ናችሁ አሜን አሜን ክብር ለኢየሱስ ይሁን ዛሬ የምንጀምረው ንዑስ ርዕስ ተሐድሶ አማራጭ የለሽነቱ የሚል ነው አማራጭ የለሽነቱ የሚል ነው ዛሬና በሚቀጥለው ሳምንት በዚህ ርዕስ ስር ነው የምንነጋገረው ንዑሳን ደግሞ የንዑስ ንዑስ ርዕሶችም አሉ ለዛሬና ለዛሬ ሳምንት የዛሬው ጥሰቶችና ጦሶች የሚል ነው የሚቀጥለው ሳምንት ደግሞ በባቢሎን ወንዞች አጠገብ የሚል ነው በጣም ትልቅ ርዕስ ነው የምንጀምረው ይሄ ርዕስ በጣም ትልቅ ነው የኔ አቅም ለዚህ ርዕስ አይመጥንም ለሌሎቹ ይመጥን ነበር ማለት አይደለም ግን ይሄኛው ደግሞ ከሌሎቹም ለኔ በጣም ከብዶ ተሰምቶኛል በዚያ ላይ ረጅም ጊዜ ነው የሚቆየው ብዙ ጸሎት ያስፈልጋል እግዚአብሔር በመልካም እንዲያስጀምረን በመልካም እንዲያስፈጽመን ጸሎት ያስፈልጋል ለኔም ያስፈልገኛል ጸሎትና አደራ ጸልዩልኝ ልላችሁ ፈልጋለሁ አሁን ጸልየን ወደ ትምርቱ ውስጥ እንገባለን ቅዱስ እግዚአብሔር አምላካችንና አባታችን በክርስቶስ ኢየሱስ ለጌታችንና ለመድኃኒታችን ስም እጅግ አድርገን ስለዚህ ጊዜ እናመሰግናለን ዛሬ ስለምንጀምረው ስለዚህም ትምርት እናመሰግናለን ጌታ እግዚአብሔር አምላካችን ሆይ አንተ እንድታስተምረን እንድትናገረን ፈቃድህን እንድታሳውቀን በጌታ በኢየሱስ ክርስቶስ ስም እንለምናለን እንደተባባልነው በመልካም አስጀምረን ያላንዳች እንቅፋት ደግሞ በመልካም እንድዚሁ አስፈጽመን ሁሉ ለአንተ ክብር ይሁን ተመስገን ስለሰማህን በኢየሱስ ክርስቶስ ስም አሜን በመተርጎም መጀመር ጥሩ ነው ቃሉን በመተርጎም መጀመር ፈልጋለሁ ተሐድሶ የሚለውን ቃል በእንግሊዝኛው የተለያዩ ቃሎች አሉ በአማርኛው ግን እስካሁን የተለያዩ ቃሎች የሉንም አንድ ቃል ነው ያለን እሱም ይሄ ቃል ነው ተሐድሶ የሚለው ቃል በእንግሊዝኛው ሪፎርሜሽን የሚል ቃል አለ ሪኒዋል የሚል ቃል አለ revival የሚል ቃል አለ restoration የሚል ቃል አለ እነዚህ አራት በጣም የታወቁ ቃሎች አሉ በእኛ ተሐድሶ ነው ያለው እነዚህ አራቱ ትንሽ ይለያያሉ በይዘት ይለያያሉ reformation renewal revival restoration የሚባሉት ቃላት በይዘት ይለያያሉ በአማርኛው ግን እነዚህን ለይተን የምናይበት ቃሎች የሉንም ስለዚህ በጥቅሉ ተሐድሶ በሚል እንነጋገራለን ይሄ እንግሊዝኛው ላይ ሪ የሚል ታያላችሁ reformation renewal revival restoration ሪ ማለት እንደገና ማለት ነው ዳግመኛ ማለት ነው ሪ የሚለው ቃል እንደገና ዳግመኛ ማለት ነው የሆነ ነገር ወደ ቀደመ ህይወቱ ወደ ቀደመ መልኩ ወደ ኦሪጅናል መልኩ ወደ ቀደመ ሁኔታው መመለስ ማለት ነው በአስተምህሮ ይሆናል ወደዚህ ወደ መንፈሳዊው ስናመጣው በአስተምህሮ ይሆናል በልምምድ ይሆናል አስተምህሮአችንን በምንለማመድበት ሁኔታ በተግባር በመናውለው ሁኔታ ማለት ነው በልምምድ ረገድ ሊሆን ይችላል በአሰራር በአደራረግ ሊሆን ይችላል ወደ ቀደመ ወደ ኦሪጅናል መልኩ መመለስ ማለት ነው ተሐድሶ ማለት በእንግሊዝኛ እንትን ማለት የምትችሉ ይሄ ሪ የሚል የገባባቸውን በጣም ብዙ ቃላት ታገኛላችሁ የእንግሊዝኛ ዲክሽነሪ አውጥታችሁ ብታዩ ሪ በሚል የሚጀምሩ ቃሎች በጣም ብዙ ናቸው ሪተርን ለምሳሌ ሪታየር ጡረታ መውጣት ማለት ነው ሪታየር
الفو الفو سووچ انديو يدكمالو منام ريتاير سيارغو كن اقلو يدكمالو بقى مسرات يمايچلو بالدرجا غا درسو اندا مالت ريفايز اندغنا نغرن مكلس مالتنو ريفايز ريفيو ري برودوس برودوس عند قال نو راسو برودوس مامرت مالتنو reproduce اندغنا يرباتا سلام ارباط نو ميناغرو replace remind ماستاوس اندزي يميلو بري يميجمرو قالوت بزو ناتشو اندسو نو يهم انغدي reformation renewal revival restoration اندزي ለመግቢያ ያህል ይሄን ያህል ካልኩ ይበቃኛል። ብዙ የእግዚአብሔር ሰዎች ብዙ የእግዚአብሔር ሰዎች አሁን በህይወት ያሉ በህይወት የሌሉ ቤተክርስቲያን ጌታ ኢየሱስ ክርስቶስ ዳግመኛ ከመምጣቱ በፊት በታላቅ ተሐድሶ ውስጥ እንደምትታልፍ ያምናል። ብዙ የእግዚአብሔር ሰዎች ከኔ በጣም የሚሻሉ ብዙ የሚያውቁ የእግዚአብሔርን ቃል የሚያውቁ የእግዚአብሔር ሰዎች የቤተክርስቲያን የምድር እድሜ ከመፈጸሙ በፊት ጌታ ኢየሱስ ክርስቶስ ዳግመኛ ወደ ምድር ከመምጣቱ በፊት እጅግ ታላቅ በሆነ የመጨረሻም ደግሞ በሆነ ተሐድሶ ውስጥ እንደምትታልፍ ያምናሉ። በዓለም አቀፍ ደረጃ ማለት ነው የክርስቶስ ቤተክርስቲያን በአለም አቀፍ ደረጃ በታላቅ ጉብኝት እግዚአብሔር እንደሚጎበኛት ያምናሉ። እና በዚህ ረገድ የሚጻፉ ብዙ ነገሮችን ማግኘት ትችላላችሁ። ትምህርቶችም የሚሰጡ ብዙ አሉ። ይጸልያሉ ይሄንን የሚያምኑቱ ሰዎች ስለዚህ ጉዳይ ይጸልያሉ። ስለዚህ ጉዳይ ሌሎችንም ያጸልያል በሚመጣ ጊዜ ነገሩ ተሳታፊ መሆን እንዲችሉ ከነገሩ እንዳይጎድሉ ከነገሩ ጋራ እንዳይተላለፉ ይጸልያል ሌሎችንም ያጸልያል። ወደ አግራችን የመጣን እንደሆነ ወደ ኢትዮጵያ ቤተክርስቲያን የመጣን እንደሆነ ስለ ተሐድሶ መስማት ከጀመር እኔ እንደማስተውሰው አሁን ወደ 25 አመት ገደማ ይሆናል። ራም 5 አመት ገደማ ይሆናል። በቅርብ አመታት ወዲህ ደግሞ የምናምን ታድሶ ቤተክርስቲያን የምናምን ታድሶ ቤተክርስቲያን የሚባሉ አብያተ ክርስቲያናትን ብቅ ብቅ እያሉ ናቸው። በተለያየ ቦታ በዚህ በአዲስ አበባም በክልሎች እንደዚህ የሚያደርጉት ሰዎች የሚናገሩትም የሚጽፉትም የሚጸልዩትም የሚያጸልዩትም የምናምን ታድሶ ቤተክርስቲያን ብለው ቤተክርስቲያን የሚከፍቱትም ያለ መነሻ አይደል። መነሻ አላቸው መነሻ አላቸው። የመጀመሪያው መነሻ የእግዚአብሔር ቃል በእግዚአብሔር ቃል ውስጥ ስለዚህ ነገር የተጻፈ ነገር አለ። መጨረሻው ዘመን ቤተክርስቲያን ሊያጋጥማት ስላለው ተሐድሶ ልታልፍበት ልትገባበት ስላለው ተሐድሶ ታላቅ ተሐድሶ የመጨረሻ ተሐድሶ የተጻፈ ነገር በእግዚአብሔር ቃል ውስጥ አለ። ለማስረጃ ያህል አንድ ሶስቱን ብቻ አሰጣችኋለሁ። ለማስረጃ ያህል አንደኛው የሐዋርያት ሥራ ምዕራፍ 3 ቁጥር 21 ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 21 እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ይላል። ስለጌታ ስለ ኢየሱስ ክርስቶስ ነው የሚናገረው። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ይላል። ስለጌታ ስለ ኢየሱስ ክርስቶስ ነው የሚናገረው። ወደ ምድር ከመመለሱ በፊት ነገር ሁሉ ይታደሳል የሚል ሐሳብ ነው ያለው።
ነገር ሁሉ ይታደሳል ጌታ ዳግመኛ ወደ ምድር ከመመለሱ በፊት ነገር ሁሉ እስከሚታደስ ጊዜ ድረስ በሰማይ ይቆያል በአብ ቀኝ ይቆያል ነው የሚለው አንዱ ጥቅስ ይሄ ነው ነገር ሁሉ ከተባሉት መካከለ አንዷ ቤተክርስቲያን ልጅ የምትታደሰው ጌታ ዳግመኛ ወደ ምድር ከመመለሱ በፊት ወይም ቤተክርስቲያኑን ወደ ራሱ ከመንጠቁ በፊት ቤተክርስቲያኑ ትጎበኛለች ትታደሳለች እንደዚህ ጥቅስ ሁለተኛው ጥቅስ በራእይ መጽሐፍ ምዕራፍ 3 ያለ ጥቅስ ነው በራእይ መጽሐፍ ውስጥ እንደምታውቁት ምዕራፍ 2 እና ምዕራፍ 3 ላይ 7 ቤተክርስቲያኖች አሉ በትንሹ እስያ በዚያን ዘመን የነበሩ 7 አጥቢያ ቤተክርስቲያናት አሉ ደብዳቤው የራእይ ዮሐንስ መጽሐፍ ለነሱ ነው የተጻፈው እነሱ ቤተክርስቲያኖች ሁሉን ቤተክርስቲያን ይወክላሉ ቤተ ክርስቲያን ዘመን ውስጥ በሙሉ የሚኖሩትን አብያተ ክርስቲያናት ሁሉ ይወክላሉ። ከዚያም ደግሞ በላይ በቤተ ክርስቲያን ዘመን ውስጥ የተለያዩ ወቅቶችን ያመለክታሉ። የተለያዩ ወቅቶችን ለምሳሌ ኤፌሶን ቤተ ክርስቲያን በመጀመሪያው 100 ዓመት ውስጥ የነበረችውን ቤተ ክርስቲያን ትወክላለች። የሰምርኔስ ቤተክርስቲያን ደግሞ ከመቶ ዓመት በኋላ እስከ 313 ድረስ የሃይማኖቶች እኩልነት በሮማ መንግስት እስከ ታወጀበት እስከ 313 ዓመተ ምህረት ድረስ ያለውን ቤተክርስቲያን ትወክላለች የሰምርኔስ ቤተክርስቲያን ያ ዘመን የስደት ዘመን ነበር የሰምርኔስ ቤተክርስቲያን በስደት ውስጥ የነበረች ቤተክርስቲያን ነች ሰምርኔስ ማለት ራሱ የቃሉ ትርጉም ከርቤ ማለት ከርቤ ከርቤ ማለት ደግሞ የመከራ ምልክት ነው መራራ ነገር እና ሰምርኔስ ያንን ዘመን ነው የምታሳየው ሁለተኛዋ ቤተክርስቲያን ሶስተኛዋ ቤተክርስቲያን ጴርጋሞን ነች ጴርጋሞን ሶስተኛውን ዘመን ነው የምታሳየው ከቤተክርስቲያን የሃይማኖት እኩልነት ከታወጀበት ጊዜ በኋላ በነጻነት መስበክ ከጀመረች በኋላ በመንግስት ዘንድ ተቀባይነት ካገኘች በኋላ ጴርጋሞን ነው የሚለው ጴርጎስ ማለት ከፍታ ማለት ነው ጋሞስ ማለት ደግሞ ጋብቻ ማለት ነው ቤተክርስቲያን በመንግስት እውቅና አግኝታ ከፍ ብላ ከፖለቲካው ስርዓት ጋራ መንፈሳዊ ጋብቻ የፈጸመችበትን ዘመን ነው የሚያመለክተው የጴርጋሞን ቤተክርስቲያን ቲያትሮን ማለት ሴት ልጅ ማለት ነው ይላሉ ቋንቋውን የሚያቁ ሴት ልጅ ከዚህ ጋብቻ የተወለደችውን ቤተክርስቲያን ቲያትሮን ስለ ቤተክርስቲያኗ የተጻፈውንም እዛ ታነባላችሁ ለቲያትሮን የተባለውን ምዕራፍ 2 ላይ እንደዚህ ይያላችሁ ወደ ስድስተኛዋ ቤተክርስቲያን ስትደርሱ ወደ ሰርዴት ስትደርሱ የሰርዴት ቤተክርስቲያን ያው እንደመሆነ ስም አለ ነገር ግን ሞታሃል የተባለችው ቤተክርስቲያን ነች ሞታሃል ስራህን በአምላክ የፊት ፍጹም ሆኖ አላገኘሁትም የተባለላት ቤተክርስቲያን ሞታሃል ብሎ ጌታ ራሱ የተናገራት ቤተክርስቲያን ነች ግን ወደ ሰባተኛዋ ቤተክርስቲያን ወደ ፊልድልፊያ ቤተክርስቲያን ስትሄዱ እሷ ደግሞ የተለየች ቤተክርስቲያን ነች የአገልግሎት በር የተከፈተላት የመነጠቅ በር የተከፈተላት ታላቁን መከራ አታየውም አያገኝህም የተባለች ቤተክርስቲያን ነች እንዴ ሰርዴስ ሞታለች ተብሎ አልነበረም ወይ ስድስተኛዋ ከሞተች ሰባተኛዋ እንዴት ደግሞ እንደዚህ ልትሆን ቻለች የተባለ እንደሆነ ተሐድሶ በተሐድሶ ውስጥ አልፋለች ማለት ነው ሰባተኛው ቤተክርስቲያን የመጨረሻዋ ዘመን ቤተክርስቲያን ነች ወንጌል የምትሰብክ ቤተክርስቲያን ነች የዳዊት መክፈቻ ያለው በሩን ሁሉ ወለል አድርጎ ያገልግሎት በር የከፈተላት ቤተክርስቲያን ነች የምትነጠቀው ቤተክርስቲያን ነች በአለም ሁሉ ላይ ሊሆን ካለው ከመከራው ሰዓት እጠብቃለሁ የተባለችው ቤተክርስቲያን ነች ስለዚህ ይሄንን ታያላችሁ ሞተሻል ተብላ ስድስተኛዋ ሰባተኛዋ ግን እንደዚህ ከሆነች በሁለቱ መካከለ የሆነ ነገር ሆኗል ማለት የሆነው ነገር ምንድነው ተሐድሶ ንስሐ ገብታለች የሰርዴስ ቤተክርስቲያን ማለት ነው ሁሉም ባይሆኑ በከፊል በሰርዴስ ቤተክርስቲያን ውስጥ የነበሩ ሰዎች ንስሐ ገብተዋል ተሐድሶ ሆኗል ማለት ነው እና የመጽሐፍ ቅዱስ አዋቂዎች የሚሉት በ16ኛው ምዕት ዓመት የጀመረው ተሐድሶ በነ ማርቲን ሉተር ዘመን
يجمره تحدثه مالت نو نبي ترسيان تحدثان لغنا وانجيل مسبك جمرج هي ريفورميشن من لو نغر هنا وانجيل اويان ابيت كريستيانات يميبالو متو يهو وانجيل بحيل كذا جمرو يتسبك نو اسكا هون درس نا هلتنياو طقس يهي نو ተውላችሁ ምሮ ሶስተኛው ሮሜ 11 ላይ ያለው ነው ከእስራኤል ጋር ተያይዞ የተጠቀሰው ነገር ነው ሮሜ ምዕራፍ 11 ቁጥር 11 እና 12 እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ ይላል ጳውሎስ አይደለም ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአህዛብ ሆነ ስለ እስራኤል ነው የሚናገር ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአህዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ይላል ቁጥር 15ም ላይ የእነርሱ መጣን ለዓለም መታረቅ ከሆነ ከሙታን ከመጣ ህይወት በቀር መመለሳቸው ምን ይሆን ወንጌል ወደ አህዛብ የመጣው ወደ አህዛብ የደረሰው እግዚአብሔር የትኩረት አቅጣጫውን ከእስራኤል ላይ አንስቶ በአህዛብ ላይ ያደረገው በእስራኤል በደል ምክንያት ነው እሱ በመጣ ጊዜ እስራኤል ስላልተቀበለችው ነው ስላስወገደችው ነው ስለሰቀለችው ነው ፍርድ ነው ፍርድ ነው ጳውሎስ ስለሱ ያሰበ ምዕራፍ 9 ምዕራፍ 10 ምዕራፍ 11 ሮሜ ላይ ስለዚህ ያሰበ ታዲያ እንዴት ነው የተሰናከሉት እስኪወድቁ ድረስ ነው ወይ ብሎ ይጠይቃል በቃ ጨርሶ ተስፋ የላቸው ማለት ነው ወይ እስራኤል ብሎ ይጠይቃል እንዲሁ አይናቸው እንደተሸፈነ የድህነት ጉዳይ የደህንነት ጉዳይ ሳይገባቸው የጌታ ነገር ሳይገባቸው እንዲሁ ሊቀሩ ነው ወይ ይልና አይደለም ይላል አይደለም ይልና ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአህዛብ ሆነ ይላል በእነርሱ በደል መዳን ለአህዛብ ሆነ ይልና እንግዲህ የነሱ በደል ለአህዛብ መዳን የሚሆን ከሆነ መጣላቸው ለአህዛብ መዳን የሚሆን ከሆነ እግዚአብሔር ወደ ራሱ በሚመልሳቸው ጊዜ ምን ሊሆን ነው ምን ሊሆን ነው ማለት ነው መሙላታቸው ምን ሊሆን ነው መጉደላቸው ለአህዛብ መዳን ከሆነ መሙላታቸውማ ብሎ ለበለጠ መዳን ነው የሚሆነው የሚል ሐሳብ ነው የሚናገረው ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአህዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ያነሰ ይሆናል ነው የበለጠ ይሆናል ነው ሐሳቡ የበለጠ ይሆናል የበለጠ ይሆናል ቁጥር 15ም እንደዛው ነው የሚለው የነርሱ መጣብ ለዓለም መታረቅ ከሆነ ከሙታን ከመጣ ህይወት በቀር መመለሳቸው ምን ይሆን ይላል መጣባቸው አህዛብን ከእግዚአብሔር ጋር እንዲታረቁ ምክንያት ከሆነ መመለሳቸውማ ለአህዛብ ከሙታን የመነሳት ያክል ነው የሚሆነው ነው የሚለው በጣም ታላቅ ተሐድሶ እንደሚሆን ነው በቤተ ክርስቲያን ለአህዛብ ሁሉ ደግሞ የሚደርስ ታላቅ ተሐድሶ እንደሚሆን ነው የሚናገር አሁን ይሄ የእስራኤል ነገር አሁን እኔና እናንተ በጣም ጥሩ ዘመን ላይ ነው ያለነው ትንቢቱ በፊታችን በሚፈጸምበት ዘመን ላይ ነው ያለነው ከኛ በፊት የነበሩ አንድ ሁለት ትውልድ ቀደም ብሎ ይሄንን ለማየት እድል አልነበራቸው ከሰባ ዓመት በፊት የነበሩ ከመቶ ዓመት በፊት የነበሩ ሰዎች ስለ እስራኤል አሁን እኛ የምናቀውን ነገር አያውቁ እኛ አሁን የእስራኤል መንግስት መመስረቱን በአይናችን አይተናል የጠፋ ህዝብ የለም የተባለ ህዝብ ተለቃቅሞ ከየቦታው ተለቃቅሞ ተሰብስቦ ወደ መካከለኛው ምስራቅ መጥቶ መንግስት መስርቶ አለ መንግስት መስርቶ አለ በስጋ ነው አሁን መንፈሳዊውን አሁን አናየውም ግን በስጋ መሰብሰባቸውን እናያለን መንፈሳዊውም ደግሞ አብሮ ገና ጉልህ ሆኖ ፈንድቶ አልወጣም እንጂ መንፈሳዊውም አብሮአል ብዙ የሚያውቁ ሰዎች እንደሚነግሩን አሁን በአለም ዙሪያ ወደ 1 ሚሊዮን የሚሆኑ አይሁዳውያን ክርስቲያኖች አሉ
መሲሐቸውን የተቀበሉ ማለት ነው። ባለፈው ሳምንት ወደዛ እኔ ደቡብ አፍሪካ ነበርኩና ከጆሃንስበርግ ወደ አዲስ አበባ ስበር ሁለት ወንበር ባለው ጎን ሁለት ሶስተኛ ወንበር የለም ሁለት ወንበር ባለበት አንዱ ላይ ነበር የተቀመጥኩት። አንድ ነጭ ሰው መጣና አጠገቤ ቁጭ አለ። ሁሉ ጊዜ ሰው መጥቶ አጠገቤ ሲቀመጥ ያው ጫዋታ ይጀምራል እንጫወታለን። እና እንደምን ደህና ነው ወይ እንኳን ደህና መጣ ወዴት ነው የምትሄደው ምናምን እንደዚህ አልኩትና ጫዋታ ጀመር። ወደ ቴላቪቭ ነው የሚሄደው አለኝ። የእስራኤል ዋና ከተማ ማለት ነው። ለምንድን ነው ወደ ቴላቪቭ ለምንድን ነው የምትሄደው አልኩት። አይ ዘመዶች አሉኝ ወንድሜ እዛ አለ ያገባል ለወንድሜ ሰርግ ነው የሚሄደው አለኝ። የት ነው የምትኖረው? እኔ እዚሁ ደቡብ አፍሪካ ነው የምኖረው ምናምን አለ። ተማሪ ቢጤ ነው የጥናት ነገሩን ሁሉ አንስቶ ያጠናል እዛ ለጥናት እየተዘጋጀ ነው ያለው። በኋላ የኔ ጥያቄ ሲያልፍ ደግሞ እሱ ጠየቀኝ። አንተሳ ማነህ? ከየት ነው የምትመጣ? ወዴት ነው የምትሄደው አለኝ። እኔ እንደዚህ ነኝ የቤተ ክርስቲያን አገልጋይ ነኝ እና እዚህ ኢትዮጵያውያን ብዙ አሉ ለዚህ ለአዲሱ ዓመት ኮንፈረንስ አዘጋጅተው ነበረ እዛ ኮንፈረንስ ላይ ለመስበክ ነው የመጣሁት እና አሁን ሀገሬ መመለሴ ነው አልኩት። ክርስቲያን ነህ ማለት ነው ወይ አለኝ። አዎ አልኩት። ምን አይነት ክርስቲያን ነህ አለኝ። ምን አይነት ክርስቲያን ታውቃለህ አንተ አልኩት። ካቶሊክ ነህ ወይ አለኝ። አይደለሁም አልኩት። ምንድነ ታዲያ አለኝ። እኔ ኤቫንጀሊካል ልትለኝ ትችላለህ፣ በወንጌል የሚያምን ክርስቲያን ልትለኝ ትችላለህ አልኩት። ምንድነው እሱ? ምን አይነት እምነት ነው አለ። እሱ በቃ ኢየሱስ ክርስቶስ እንደሚያድን የሚያምን ነው፣ ከሱ ውጪ ደህንነት የለም ብሎ የሚያምን ነው ምናምን አልኩት። እና አንተ በማርያም አታምንም ወይ ማለት ነው ወይ አለኝ። ማርያም የጌታ እናት እንደሆነች አውቃለሁ፣ ግን ሰው እንደሆነች ነው የማውቀው አልኩት። እና ለማርያም አትጸልይም ምናምን ማለት ነው ወይ አለኝ። አዎ አልኩት። እንግዲያው እኔም አማኝ ነኝ አለኝ። እኔም አማኝ? ምን አይነት አማኝ ነህ? አይሁዳዊ እንደሆነ ነግሮኛል፣ እስራኤላዊ እንደሆነ ነግሮኛል። ምን አይነት ነህ ስለው ሜሲያኒክ ጂው ነኝ አለኝ። ከመቀመጫችን እሱም እኔም ተነስተን ተቃቀፈ። አስበንም አይደለም እንደሱ ሲለኝ እኔ ብድግ አልኩ፣ እሱም ብድግ አለ። ተቃቀፍን፣ ተሳሳምን፣ ተጨባበጥን። አዲስ አበባ እስክንደርስ ድረስ በቃ ወሬውን እንዳቀለጥ ነው ደረስን በቃ። እና እንዴት ነው አልኩት። እናመልካለን አለ። እኔ አሁን አመት ከምናምኔ ነው ወደ ጌታ ከመጣሁ አለኝ። እና ክርስቶስን አገኘሁት አለኝ። ክርስቶስን አገኘሁት፣ ሚስቴም አገኘች። ከሚስቴ ጋር አብረን እናመልካለን፣ ጥቂት አይሁዳውያን አሉ፣ አብረን እናመልካለን እና በጣም ጥሩ ጊዜ አለን ምናምን አለኝ። ሌሎች ሰሙ ወይ? ዘመዶች ወላጆች ምናምን አወቁ ወይ አልኩት። አይ አልነገርኩም ለነሱ ገና አልነገርኩም አለ። ብዙ ጣጣ ስላለው ለነሱ ገና አልነገርኩም፣ እሱን ቀስ ብዬ እያሰብኩ ነኝ ምናምን አለ። ስንት ትሆናላችሁ አልኩት። በእስራኤል ብቻ አሁን 15000 አማኞች እንዳሉ ነው የሚታወቀው አለ። አይሁዳውያን የሆኑ 15000 አለን አለ በእስራኤል። ብዙ ተገልጠው አይደለም የሚመላለሱት፣ ችግር ስላለባቸው ባህሉ ጠንካራ ስለሆነ ስደቱ ብርቱ ስለሆነ መገለል ስላለ በጣም ተገልጠው አያመልኩም፣ ግን 15000 በእስራኤል አገር አሉ። በአሜሪካ 600000 አሉ አለኝ እሱ። በዓለም ዙሪያ ደግሞ 1,000,000 እንዳሉ እኔ አንብቤያለሁ አልኩት። እና እንደዚህ የተጫወትን በጣም አሉ ልላችሁ ብዬ ነው። መሙላታቸው ምን ይሆን? መጣላቸው ለአሕዛብ መዳን ከሆነ መመለሳቸው ምን ይሆን ነው አዋያው ጳውሎስ እግዚአብሔር ቃል የሚለው። ስለዚህ አሁን እየተመለሱ ነውና እዛ እንዲህ ያለ ነገር እግዚአብሔር ከጀመረ ለቤተ ክርስቲያን ደግሞ አቻ የሆነ የታድሶ እንቅስቃሴ እንደሚጀምር ምንም ጥርጥር የሌለበት ነገር። በአካል እነሱ እየተጎበኙ ናቸው፣ በአካል በስጋ ወደ አገራቸው የተሰበሰቡ ናቸው፣ አገራቸውን እያለሙ ናቸው ችግር ቢኖርባቸውም። አሁን ደግሞ እንደምንሰማው ይኸው ብዙዎች ወደ ጌታ እየመጡ ናቸው። እንደሱ ከሆነ ይሄ አሁን ሮሜ 11 ላይ ያነበብነው ነገር በቤተ ክርስቲያንም በአሕዛብ መካከልም እየሆነ ሊሆን እንደሆነ መገመት መጠበቅ አለብን ማለት ነው። አብራችሁኝ ናችሁ? ስለዚህ አንዱ ይሄ ነው የእግዚአብሔር ቃል እንደዚህ ስለሚል ነው ብዙ ሰዎች ስለዚህ ስለተሐድሶ ብዙ የሚናገሩት ብዙ የሚጽፉት። ዝም ብለው ከኪሳቸው አውጥተው አይደለም። ሁለተኛው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ደግሞ ስለዚህ ጉብኝት እየተናገረ ነው ያለው። ቆይቷል መ
መቶ አመት አልፎታል ይሄ የመንፈስ ቅዱስ ንቅናቄ ከተጀመረበት ጊዜ ጀምሮ የዛሬ 105 አመት ምናምን የጴንጤቆስጤ ንቅናቄ ከጀመረበት ጊዜ ጀምሮ ሰዎች በመንፈስ ቅዱስ መጠመቅ በልሳን መናገር ትንቢት መናገር የጸጋ ስጦታዎችን መለማመድ ከጀመሩበት ጊዜ ጀምሮ እንደዚህ ያለ ጉብኝት እንደሚመጣ የእግዚአብሔር መንፈስ ይናገራል። እኔም በጆሮዬ ሰምቻለሁ እዚህም የሰማችሁ ብዙ ሰዎች አላችሁ። ጎበኛችኋለሁ እንደዚህ አድርጋለሁ እንደዚህ አድርጋለሁ የሚል ነገር ሰምታችኋልና የእግዚአብሔር መንፈስ መቶ ምናምን አመት ያለማቋረጥ የእግዚአብሔር መንፈስ ይናገራል። በታላቅ መጎብኘት እንደሚጎበኝ አዛብን የእግዚአብሔር መንፈስ ይናገራል። ያለመታከት ያለመሰልቸት ይሄንን ያህል ዘመን ይናገራል። በጴንጤቆስጤያውያኑ ዘንድ ይሄ ይታወቃል። በካሪዝማቲኮቹ ዘንድ ይታወቃል። ይሄን በጸጋ ስጦታ በሚለማመዱት ዘንድ ማለት ነው። የእግዚአብሔር መንፈስ እንደሚናገር ዛሬም በሚያምኑት ዘንድ ይሄ ነገር ይታወቃል። ኢማኑኤል ቲቪን የምታዩ እስቲ እጃችሁን አሳዩ። ኢማኑኤል ቲቪ የምታዩ የቲቪ ጆሹዋን ፕሮግራም የምታዩ አው ብዙዎች ታያላችሁ። ኢማኑኤል ቲቪ ጆሹዋ ፕሮፌት ነው፣ ነብይ ነው። ያው ዓለም የተቀበለው ነብይ ነው። የሱን ፕሮግራሞች ተከታተላችሁ ከሆነ ሰብኮ ሲጨርስ ጸልዮ ሲጨርስ ፕሮግራም ሲዘጋ የሚናገረው ነገር አለ። ልብ ብላችሁ ከሆነ remember ይላል። ልብታልጋላችሁ remember ሲል ህዝቡ የለመደው ምላሽ አለ። የለመደውን ምላሽ ህዝቡ ይናገራል። remember ልብ አድርጉ ማለት ነው። ልብ አድርጉ better is not good enough ይላል። ህዝቡ የሚለው ይሄን ነው። better is not good enough the best is yet to come ይላል ህዝቡ። ምን ማለት ነው? better ማለት የተሻለ ማለት ነው። የተሻለ ይሄን ያህል አይደለም። የተሻለ ማለት is not good enough በጣም የበለጠው ገና ሊመጣ ነው ማለት ነው። ቲቪ ጆሹዋ ፕሮፌት ነው፣ ነብይ ነው። ዝም ብሎ አይደለም የሚና እንደ ነብይ እንደሚናገር ነው የማም ሁሉ ጊዜ ይለዋል። ልበርጋሽውታ ፕሮግራሙ ሲጨርስ ሰብኮ ሲጨርስ ጸልዮ ምን ብሎ ሲጨርስ ፕሮግራም ሲዘጋ remember ይላቸዋል። ሲላቸው better is not good enough ይሉታል። ከሱ ሰምተው ነው better is not good enough the best is yet to come ያሰኛቸዋል ህዝቡ። የበለጠው ገና ሊመጣ ነው። አሁን ጥሩ ነው ያለንበት ሁኔታ ጥሩ ነው፣ ከቀድሞው የተሻለ ነው። ግን አይ በሱ አንረካም እንደማለት ነው። በሱ አንረካም የበለጠ ሊመጣ ነው ያስብላቸዋል። ስለዚህ እግዚአብሔር መንፈስ እየተናገረ ነው ልላችሁ ይያ በመንፈስ ቅዱስ ሥራ እናምናለን። የሐሰት ትንቢቶች እንዳሉ ብናውቅም በዚህ ዙሪያ ብዙ ውዥንብሮች ምናምን እንዳሉ ብናውቅም ይሄ ግን በዓለም ዙሪያ በጣም ወጥ በሆነ ሁኔታ 100 አመት በላይ ሲነገር ያለ ነገር የእግዚአብሔር መንፈስ እጎበኛችኋለሁ። ዓለም አቀፋዊ የሆነ ግሎባል የሆነ ጉብኝት እንደሚመጣ ብዙ ትልልቆች የእግዚአብሔር ሰዎች እየተናገሩ ኖረው አልፈዋል። ከኋላቸው የመጡም ደግሞ እንደዚሁ ይናገራሉ። ሶስተኛ ቤተክርስቲያን ዛሬ ያለችበት ሁኔታ በዓለም አቀፍ ደረጃ ኢትዮጵያ ብቻ ማለት አይደለም፣ ወይ በሙሉ ወንጌል ብቻ ማለት አይደለም። በዓለም አቀፍ ደረጃ ቤተክርስቲያን ዛሬ ያለችበት ሁኔታ ተሐድሶን ግድ የሚያደርግ ሁኔታ ነው። የግድ ተሐድሶ ያስፈልጋል የሚያሰኝ ሁኔታ ነው ያለው። ምንም እንኳን አልፎ አልፎ በየቦታው አንዳንድ ጥሩ እንቅስቃሴዎች ቢታዩም እንኳን በአጠቃላይ ቤተክርስቲያን ያለችበት ሁኔታ ሲታይ ደስ የሚል አይደለም፣ ልብ የሚያሳርፍ አይደለም፣ የሚያሳዝን ነው። አሁን በዓለም 2.2 ቢሊዮን ያህል ክርስቲያኖች አሉ ይባላል። 2.2 እዚያ ውስጥ 1.1 የሚሆኑት ካቶሊኮች ናቸው። የቀረው ግማሹ ደግሞ የምስራቅ ኦርቶዶክስ አብያተ ክርስቲያናት ምዕመናንና ወንጌላውያን የምንላቸው ናቸው። ብዙ ሰዎች እንደሚገምቱት ከዚህ 2.2 ቢሊዮን ውስጥ ቢያንስ 70% የሚሆነው
سما كريستيان نو يبالا سما كريستيان نومينال يميبال كريستيان يداغم لدت لمنت يليلو مالتو بسم بيتشا كريستيان نين يمي يداغم لدت لمنت يليل نو يبالا بطام بزو قطر نو يهولت نتب هولت بليون 7% مالت بطام بزو يهن يأكلو يسم كريستيان كهونا أسمو طبعا كبار نجارو استنوا يعلنوا مالتنا إيه ده ما بكاثوليك بمثل راك أرثوذكس أبيات كريستيانات بيتشاد الله وانجلاويان من بمنلاوم مكاكل يعلن نجارنا ودا أوروبا بتيرو هون يا أوروبا هز بمنو كريستيان نيجي نو ميلاتشو إنجليز بتيرو جرمان بتيرو فرنسا بتيرو ليروشو أوروبا غروش بتيرو كريستيان نن نو ميلاتشو يعني إن ده إذا لو نانتا تاكو تلاتشو إن ديو أي تاتشو كريستيان على موناتشو تاكو كلاتشو بيتا كريستيان يا كريستوس بيتا كريستيان بعلن زوريا عند ميت أبك بات عدلتش كم ميت أبك بات بات أم ركتش زيابير كاس كمة اللات درجة مسفر ستاندارد وردالتش بحاي وردالتش بات أم أشكل قولا وردالتش من دنو زيابير مفلغو ستاندارد على تشوندونا بزونا وغن عنو لطون انديو لا سايا چوي چلا لو بروچا افسون مئراف عرات تملكتو افسون مئراف عرات قطر اسرا عند اسك اسرا سوست وديت اند تدرس اللت اكزيابير اند ميفلق ازي لاي اغلطوا افسون عرات كاسرا عند اسك اسرا سوست ارسوم مالت جيتا يسوس مالتنو عند اندروچو حواريات ሌሎቹም ነቢያት ሌሎቹም ወንጌልን ሰባኪዎች ሌሎቹም ረኞችና አስተማሪዎች እንዲሆኑ ሰጠ ለቤተ ክርስቲያን ማለት ነው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ ፍጹማን ይሆኑ ዘንድ አራት የአገልግሎት ስጦታዎችን ጌታ ለቤተ ክርስቲያኑ ሰጠ። አኑ አምስት ይቀርታ አምስት ሐዋርያት ነቢያት ወንጌል ሰባኪዎች እረኞች አስተማሪዎች ምንድነው ስራቸው ምንድነው አገልግሎታቸው የተባለ እንደሆነ ሁላችን ልባርኩ በጣም ትልቃል ነው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ይሄ ስታንዳርዱ ነው አያችሁ የት እንድንደርስ እንደሚፈልግ ነው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት አንድነትን በቤተ ክርስቲያን ውስጥ ጎድሎ ካያችሁት የት ጋር ነው ችግሩ ያለው ማለት ነው ምንድነው ምክንያቱ አንድነት ጎድሎ ካያችሁት አንድነት ጠፍቶ ካያችሁት መከፋፈል መለያየት በስቶ ካያችሁት ምክንያቱ ምንድነው በዚህ ጥቅስ መሰረት የእግዚአብሔርን ልጅ በማመንና በማወቅ ረገድ ችግር አለ ማለት ነው አይደል እንደሱ ነው የሚለው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ክርስቶስ ኢየሱስን ማመንና እሱን ማወቅ ነው ወደዚህ አይነት አንድነት ሁላችንንም የሚያደርሰን ነው የሚለው ወደዚህ መድረስ ካቃተ ወይንም ያንን ያፈረስነው ምን ሄድ ከሆነ የእግዚአብሔርን ልጅ በማመንም በማወቅም ረገድ ችግር በእኛ ዘንድ አለ ማለት ነው ሌላ ሊሆን አይችልም ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ እንድናድግ ይሄ ነው እንትም የሚፈልገው ይሄ ዛሬ በመካከላችን እንደሌለ ግልጽ ነው እዚህ 12 13 ቁጥር ላይ የተባለው ነገር በእኛ መካከል የለ ጎለና ልላችሁ ብዬ እምላችሁ ምንም ይሄን መካደም ማስተባበልም አንችልም እግዚአብሔር ቃል ስለሆነ የሚናገረው ወደዚህ እንድንደርስ ነው የሚፈልገው እኛ ጋር ደግሞ የሚታየው አልደረስን ከሆነ ምንም አይደለም ግን ለመدرس ጥረት ስናደርግ ሁላችንም ጋር ቢታይ ኖሮ መልካም ነበር ግን የሚታየው ጥረትም ወደዛ ለመدرس አይደለም የሚታየው ጥረት እንዳውም ያለችዋን ትንሽዋን አንድነትም ምን ለማድረግ ነው
እሷንም ለማበላሸት ነው እሷንም ለማጥፋት ነው ችግር አለ ማለት ነው እኛ ጋር ችግር አለ አልደረስንም ግድ የለም ጥረት እናርግ ወደዛ ለመድረስ ብለን ሁላችንም በየፊናችን ጥረት ስናረግ ስንረባረብ ቢታይ ኖሮ ትክክለኛ መንገድ ላይ ነን እንባባል ነበር አሁን ግን እኛ መካከል እየታየ ያለው ትንሽዋን ያለችውንም ጭራሽ ደብዛዋን ለማጥፋት ነው የሚታየው እንቅስቃሴ በሙሉ ማለት ይቻላል በእኛ ሀገር ብቻ አይደለም ይሄ በአለም ዙሪያ ያለ ነገር ነው በኢትዮጵያውያኑ መካከል አለ በሌሎቹም በሁሉ ዘንድ እንደዚህ ያለ አትሰሙ እንደሆነ ነው እንጂ እናንተ ከሰማችሁ ይሄ ነው ያለው ሁኔታ ስለዚህ ችግር አለ ማለት ኤፌሶን 5:27 ላይ ምን ነው የሚመስል ሐሳብ ታገኛላችሁ ስለ ቤተ ክርስቲያን የመጨረሻ መልክ ነው የሚናገረው ኤፌሶን 5:27 እንደዚህ ይላል ወይ 25 ጀምሮ ላንብበው የተያያዘ ስለሆነ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነውር እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ የምትነጠቀው ቤተክርስቲያን ምን እንደምትመስል እዚህ ጋር እናገኛለን እድፈት የሌለባት የፊት መጨማደድ የሌለባት ነውር የሌለባት የዚህ ተቃራኒ የሆነ መልክ ነው የሚታየው ስለዚህ ቤተክርስቲያን ያለችበት ሁኔታ ይጣራል ይጣራል ምን ይጣራል ምንን ይጣራል ተሐድሶን ይጣራል የተሐድሶ ያለ ይላል ይጮሃል ቤተክርስቲያን ያለችበት ሁኔታ እኛ እያንዳንዳችን ያለንበት ሁኔታ ማለት ነው እሱ ማለት የእያንዳንዳችን ህይወት ያለበት ሁኔታ ማለት ነው ተሐድሶን የሚጣራ ነው በእነዚህ ሶስት ምክንያቶች የእግዚአብሔር ቃል የእግዚአብሔር መንፈስ ቤተክርስቲያን ያለችበት ሁኔታ ባልኳችሁ የተነሳ ነው ብዙ ስለ ተሐድሶ የሚነገረው የሚጻፈው ቤተክርስቲያን ትታደሳለች ታላቅ ተሐድሶ ከፊታችን አለ ተብሎ የሚታመነው በእነዚህ ሶስት አበይት ምክንያቶች ነው እሺ ታድሶ ሲመጣ ምን ይመስላል እንዴት ነውስ የሚመጣው ልናውቀው እንችላለን በቅድሚያ ዝግጅት ማድረግ እንችል ዘንድ ማለት ነው ቅድመ ዝግጅት ማድረግ እንችል ዘንድ በቅድሚያ ይታወቃል ሲመጣ አመጣጡ ይታወቃል ሞዴል አለን በመጽሐፍ ቅዱስ ውስጥ መመሪያ አለን የምንከተለው ምሳሌ አለን እንዲህ ነው የሚመስለው ሲመጣ እንዲህ ነው የሚመስለው ማለት እንችል ዘንድ ሞዴል የተሰጠን አለ ወይ ተሐድሶ ሲመጣ መቼም በተሐድሶ ውስጥ እግዚአብሔር ድርሻ ይኖረዋል የራሱ እኛም የራሳችን ድርሻ ይኖረናል ጠላታችንም የራሱ ድርሻ ይኖረዋል እነዚህን ለይተን ማወቅ እንችላለን በቅድሚያ ይሆን አዎ እንችላለን ይታወቃል ሲመጣ ይታወቃል እንዴት እንደሚመጣ ይታወቃል ሞዴል አለ አው በመጽሐፍ ቅዱስ ውስጥ ሞዴል አለ በጣም ቁልጭ ብሎ የተቀመጠልን ሞዴል አለ የዚህ ትምህርት አላማ እሱ ነው ሲመጣ ምን እንደሚመስል እንድናውቅ ቅድመ ዝግጅት ማድረግ እንድንችል ነው የዚህ ትምህርት አላማ ቅድመ ዝግጅት ሲመጣ የእግዚአብሔር ድርሻ ምን እንደሆነ የኛ ድርሻ ምን እንደሆነ ጠላትም የሚጫወተው ሚና እዛውስ ካለ እሱ ምን እንደሆነ ለይተን ማወቅ እንድንችል ነው በመጽሐፍ ቅዱሳችን ውስጥ በይሁዳ የሆነ ታላቅ ተሐድሶ አለ ታላቅ ተሐድሶ ጌታ በአካል ባለፈው ጊዜ ዛሬ 2000 ዓመት ወደ ምድር ከመምጣቱ በፊት ቀደም ብሎ የሆነ ታላቅ ተሐድሶ በይሁዳ ታሪክ አለ በመጽሐፍ ቅዱሳችን ውስጥ በብዙ መጽሐፍት ውስጥ ስለዚያ ተሐድሶ የተጻፈ ነገር ታገኛላችሁ መጽሐፈ ዕዝራ ውስጥ ታገኛላችሁ በነህምያ ውስጥ ታገኛላችሁ በትንቢተ ሐጌ ውስጥ ታገኛላችሁ በትንቢተ ዘካርያስ ውስጥ ታገኛላችሁ በትንቢተ ሚልኪያስ ውስጥ ታገኛላችሁ በሌሎችም አንዳንድ ነቢያት ውስጥ ታገኛላችሁ ሁሉንም ለማየት ጊዜ አይኖረንም ግን
يزراننا ينهميان مصاحف ثلاثتون اغا بلن تنش قرب بلن لنياچو نموكرال انذيا مصاحف توست تحدثو سيمطا من اندميمسل يميكتلو سرعته هيدت من اندهونه باترن باترنون اذا وسط ناغنيال نغم اهو يمنلو تحدثو يمطا اندهونه most probably በጣም ትልቅ ምናልባት ብርቱ ምናልባት ያንን መስመር ይከተል ይሆናል በእዝራና በነህሚያ መጽሐፍ ውስጥ የይሁዳ ተሐድሶ የተከተለውን መስመር ይከተል ይሆናል አሁን የሚመጣው ለዚህ ነው ምናጠናው እነዚህን ሁለት መጽሐፍ ለዚህ ነው ምናጠራ መጽሐፉ ደግሞ እንደዚህ እንድንረዳ ይፈቅድልናል በሮሜ 15 ቁጥር 4 ላይ من إلى الإجزابير قال رومي أسرام مستعرات بمسناتنا مسأهفت بميساتوت مسنانات تسفى يهون اللنزند أسقدمو يتسافو هلو لتنهرتاتشن تسفو اللنا سلبلوي كلان مسأهفتنا ومينا قروا أسقدمو يتسافو يتباروت يبلوي كلان مسأهفتنا جو እነሱ የተጻፉት ለምንድን ነው ይላል ለምንድን ነው የተጻፉት ለትምህርታችን ነው ስለዚህ ስለተሐድሶ የተጻፉት እነዚያ መጻሕፍ ለትምህርታችን ነው ማለት ነው ከነሱ ትምህርት እንወስዳለን ነገ የሚመጣው ተሐድሶ ምን እንደሚመስል እንዴት ልናስተናግደው እንደሚገባ የኛ ድርሻ ምን እንደሆነ እነዚያ ይቀድሞ ተሐድሶ ውስጥ ተጽፎልናል የተጻፈው ለትምህርታችን ነው ይሄ ቃል እንደሚናገር ለዚህ ነው እነዛ በብሉይ ኪዳን ዘመን የሆኑ ታድሶችን አሁን ለማጥናት የምንሞክረው በፊታችን ሌላ ሊመጣ እንደሆነ አይተናል ከእግዚአብሔር ቃል ከሌላም እንግዲያው ምን ይያረግን እንጠብቅ ምን አይነት ቀድመ ዝግጅት እናድርግ ለመባባል እንዲረዳን ነው የእዝራን የነህሚያን መጽሐፍ የምናየው በአንደኛ ቆሮንቶስ ምዕራፍ 10 ላይ ደግሞ እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ከላይ ስለ እስራኤል ህዝብ ይናገርና አዋሪያው ቁጥር 11 ላይ ሲደርስ ይህም ሁሉ ከላይ የተነገርኳችሁ ነገር ከላይ የጻፍኩት ማለት ነው ይህም ሁሉ እንደ ምሳሌ ሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ከላይ ስለ እስራኤል ዝሩ ቢናገር በእነሱ ስለሆኑ ነገሮች እነሱ ስለጠፋቸው ጥፋቶች ከነዛ ጥፋቶች የተነሳ ስለደረሱባቸው ክፉ ነገሮች ነው የሚናገረው እና ይህ ሁሉ እንደ ምሳሌ ነው የሆነባቸው ነገሩ የተጻፈው ለኛ ነው እኛን ለማስጠንቀቅ ነው የተጻፈው እነሱ እንደምሳሌ ነው በእነሱ ላይ ነገሩ ይሆነው ለኛ እንደማስተማሪያ እንደ ቲቺንግ ኤድ ነው እግዚአብሔር ያደረጋቸው እነሱን ነው የሚለው እንደሱ ነው የሚለው በገላትያ ምዕራፍ 4 ላይ ደግሞ ገላትያ ምዕራፍ 4 ላይ ይሄን ነው የሚያጠናክር ሐሳብ ታገኛላችሁ ገላትያ ምዕራፍ 4 ቁጥር 21 ጀምሮ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን እስኪ ንገሩኝ አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፈዋልና ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል የጨዋይቱ ግን በተስፋው ቃል ተወልዷል ይህም ነገር ምሳሌ ነው አያችሁ እስማኤል አለ ይስሐቅ አለ የጨዋይቱ ልጅ አለ የባሪያይቱ ልጅ አለ ግን ምሳሌ ናቸው ሁለቱም ነው የሚለን ሐዋርያው ጳውሎስ ሲተረጉመው የብሉይ ኪዳኑን ቃል ይህም ነገር ምሳሌ ነው እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች እርሷም አጋር ናት ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት አሁንም ያለችውን ኢየሩሳሌምን ትመስላለች ከልጆቿ ጋር በባርነት ናትና ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት እርሷም እናታችን ናት እግዚአብሔር ይመስገን
أياشو إسرائيل بإسرائيل يميهونون نجر هلو طلا نوم يارقو مثال نوم يارقو النسوغا بأكاراوي فيزيكال بمن لو يميهونون نجر هلو بإنيا ببيت كريستيان بمنفساوي يهونا مالت بأكاراوي بنسوي فتسمال بمنفساوي دقمو بإنيا يفتسمال مالت لزينو بيهودا سلنبرو تهدسو يمناتنو بأكاراوي يهونا تهدسونو سوب إسرائيل بأكاراوي يهونا تهدسونو بإنيا بأكاراوي أدلمي ميهونو بمنفساوي نو ميهونو جن مرهوچو زاوستا مرهوچو ملكوتاوي يهونوت مرهوچ زاوستا ونسون نايا چوال مالت ياتحدثو ليهودا أماراج يلش نبرة ياتحدثو ليهودا أماراج يلش نبرة لمن دنو أماراج يلش يهونو إسرائيل يتلالفوا اتشو يجزي أبهير من مريعوش نبرو كزي أما التلالفوا اتشو يتنسادمو يدرسوا باتشو توصوش نبرو قولا اتشو من دم التاوقوت إسرائيل ودى تسفايتو مدرس يقابو كما مريع قارنو يقابوت بيوردانوس ونزدار سفرو بنبرو بات يجزي أبهير من مريع ستا اتشو زرزر من مريع ستا اتشو يزداغ من مصحف يموسين مصحف تبنغلو بطلا يدقمو يزداغ من مصحف ستا نبو من مريعو تاقين يالاتشو مرافع سمنت مرافع زدني مرافع سلاسة زداغم لاي ممريابون سمرايز أدرق الله جو موسي يهنن ينقرقون بتتأبك بزي سرعات بتتهد نزيه نقروش ياغن يوهال بزي سرعات باتتهد يهن سرعات بتتقس دقمو نزيه نقروش يدرسو بها لبلو بركتونم ارقمانونم لإسرائيل تنقر اندعوم مراف سلاسة هلت لا عندما تتاقل يوز مراف سلاسة عند الله يجزي أبهير موسيين من هلو آي بمزمور سعاف اللين يالو هين نقر بمزمور سعاف اللين ينا هزبون أستنى اللين يالو مسكر اندي هون بهزبو لا يهي مزمور لما أتنات سلمي كان لمزمور سو بقالو طولو ليزو سلمي جين بمزمور أدرقو بلوت موسي مزمور سعافة زدا قل مراف سلاسة هلت لا إنا مزمورون هزبون أستنى من مريانا براح تشور لا تشوبية ولا تسفايتو مدر قبو መመሪያውን መጣስ ቀጠሉ መጣስ ቀጠሉ መመሪያዎቹን መጣስ ቀጠሉ እነሱ መመሪያዎቹን በጣሱ መጠን ደግሞ ጦሶች ደግሞ ተከተሉ ለዚህ ነው የዛሬውን ትምህርት ርዕስ ጥሰቶችና ጦሶች ያልኩት ጦሶች ተከተሉ የእግዚአብሔርን መመሪያ ጥሶ ሰው በሰላም ሊኖር አይችልም እግዚአብሔር እየተከታተለ መመሪያን ጥሳሃል ምናምን ስለሚልም እንኳን አይደለም ራሱ በቃ ስርዓት ነው ህግ ነው በቃ ምንም ልታረጉት አትችሉ እንደ ግራቪቲ ህግ ነው አሁን ዘልዬ በዚህ ወጥቼ ልሂድ ብሎ ሰው ቢዘል የሚሆነውን እናውቃለን ይወድቃል ይሰበራል የማይሻረውን ህግ እግዚአብሔር ፍጥረት ውስጥ ያስቀመጠውን ህግ ነው ለመጣስ የሞከረው የግራቪቲ ህግ የሚባለው ነው ለመጣስ የሞከረው ስለዚህ አይሳካል كفوق لا يسو بيزن ودذا ودلا يوطا له بلو بيزن ودلا يوطا ودتا تشنو ميورد سيورد دغمو ذاتا تشكسكسا لي موتا لي سبرا لي قوسا ندسو نو ميوان كاغزيابيهر سرعات غار سو سيغاج بقى ايه نو ميغات مكرى بتشا نو ميغات يموقياون برث بتقاوم الو جيتا ساول بتقاوم لانته نو ميبسدثال لانته نو ميبسد نا اسرائيل طاسو بزو طاسو تمكروا بنبياتو اغزابير مكراچو منامن አልሰሙ ሚየጣሱ ሄዱ ጦሱ ደግሞ ተከተላቸው በመሳፍንት ዘመን በአንድ መንግስት ስር በነበሩ ዘመን ተከፋፈለ መንግስት ስር በነበሩ ዘመን እሺ እና ጥሰቶች ቀጠሉ ጦሶች ተከተሉ وعلى إسرائيل لهودة تكفلج يهودة يميبال منغست إسرائيل يميبال منغست متى إسرائيل يتبالو منغست سبات متوها يهودة عمد كرستوس لدت بفيت لاي بأسور تمارك كمدرو تنكلا
يهودا دغمو كذيا وردت التمارچيم سوا دمو براسوات اسات قتلي نا كاند متو منا من امت بوالا دغمو سوا ببابلون تماركچ بسوست مركوچ كاغروا تنقلچ بسدس متو امست قدما يمجمرياو مركو هنا ندانيئل ان سيدراك ان ميساك ان عبدناغو تماركو لغنا با 598 ان حزقيل تماركو ثلاثنيا غيزي با 586 دغمو يقرو حزب يروشاليم تقاتلچ بيت مقدسو تقاتله نواي قدساتو تغازو ان مركو هون اهون كتحدثو بقر ليلا من اماراج الله تيهودا من اماراج بيت كريستيان مزاري لك اندزا لك اندزيا قصتوچ بتام بزو ناتشو طوسوچوم دگمو بزياو متن ناتشو مصحف سيناگر بغلاطيا 6 قطر 7 و 8 لاي سو يميزراون ياننو دگمو ياچدال زيابهير ايزبتبت بسگاو يميزرا كسگاو مبسبسن يا جدال الى بقى حق نو يتفطرو حق نو بقولو زرتاچو سندي اتاچ سو يزرعو نو يمياچ نا اندسو نو ميونو يغزابيهرن سرعات كتلالفن بقى يا يمياسكتلون نغر نقبلال ايقر بيت كريستيان اندسو نو زاري بيت كريستيان يهودا ببابلون باكال اندنبرچو بيت كريستيان بمنفس دغمو ببابلون نو ياللچو بابلون معنات من معنات نو بابلون ترغواميو من معنات نو زفطرت مئراف 11 كقطر 7 اسك 9 ياللون اوطونا انانتا انببو دبلق معنات نو اغزابير يسوچين قوانقوا يدبالقو بزيا سلنبره نو دبلق معنات نو بابلون معنات ودزيا دبلق وسط گباچ يهودا باكال بيت كريستيان دغمو بمنفس اندزيا بالله هنيتا وسط نو زاري ياللچو بوچي يالوتن قرتو معناتم امان يالوتن علماويان قرتو انيا بوسط يالنهو انكون غراس كمن نغابا درس قنقواچين አልተደበላለከ قنقواچين مغبابات اسكمياقتن درس اغلغاي كاغلغاي مؤمن كمؤمن بيت كريستيان مري كبيت كريستيان مري فتصبو قنقوا بقنقوا مغبابات اسكمياقتن درس قوننال باستمهرو بتلو باسرار بتلو دسو نو يالو هنيتا كمنفس كنفس كسغا كطلات يهونهون ليتن ماوق انكون اسكميچغرن درس درسنا دسو درسنا لذي تحدثو ياسفلكنال تحدثو اماراج يلش نو ببيت كريستيان ካላደሰን ማ እግዚአብሔር ምን ተስፋ አለ እንደዚህ ከተወን ማ እግዚአብሔር ምን ተስፋ አለ እግዚአብሔር ግን እንደዚህ አይተወን ቤተክርስቲያኑነን እጮኛውነን እጮኛውን እንደዚህ አይተውም እግዚአብሔር እንዴት እንደሚያረጋት ቀደም ኤፌሶን 5:27 ላይ አንብቤላችኋል ይቀድሳታ በቃሉ አድርጎ ይቀድሳታ ያጠራታ ነውር አልባ እንከን አልባ ያደርጋታ እንደዚያ ያለች ቤተክርስቲያንን ነው ወደ ራሱ ጌታ የሚነጥቀው ስለዚህ ታድሶ በፊታችን አለ ብላችሁ ነው ክብር ለእግዚአብሔር ይሁን እና በእዝራና በነህሚያ መጻሕፍት ይሄንን እናያለን ይሄንን ታድሶ እናያለን በሚቀጥለው ሳምንት ጌታ ቢፈቅድ በባቢሎን ወንዞች አጠገብ በሚል የንዑስ ርዕስ እንነጋገራለን ለዛሬ ግን ይበቃናል እንነሳና እንጸልይና እንጨርሳለን ቅዱስ እግዚአብሔር አምላካችንና አባታችን እናመስግንሃለን ተስፋ ስላለ እናመስግንሃለን የታደሰ ተስፋ በሁላችን ፊት ስላለ እንደ ግለሰብ እንደ ቤተክርስቲያን እናመስግንሃለን አንተነ ይሄንን ያሰብከው ይሄንን ያቀድከው አንተነ የተናገርከው አንተነ አንተ ደግሞ እንደተናገርከው እንደዚያው ይሆናል ደስ ይለናል ክብር ለአንተ ይሁን
بميهون جزيجن يانتن درشا لجيتن انداوك اندناوك إراسا جننم درشا لجيتن اندناوك سلزي نگر لنات أنا أسبنا لنا ملاكا جنك زيابير هوي أنت راسه اندت تستمرن قالهن اندت قلت اللن مرداتن ودنيا اندت تامتا بجيتاب يسوس كريستوسم ان لم من حرل سلنا برن جزي تمسكن سلزي هزبه تمسكن هنن هزبهن باركو بكبسو قاله باركو بكبسو منفس باركو بمردات بمستوال باركو كزي وطن هون نهدا لن هلا جن فيت عن توتا من قد أجنن أقنا بسلام ودا من هيد بات أدرسا لما يكتلو سامن تدقمو بزي سفرا كبوتر سان نقودل اندزيهو بفيت بكال هزوريا أكما جن كبر هلو لان تيهون بي يسوس كريستوس آمين زيابيري باركاتشو دهنا درو